እናንተ ዩኒፎርም ሳትለብሱ መንገድ ላይ ቃገዙ? እሱ አንዳንድ ገጠማል አንዳንድ እንገዛለ ማዋሽ ጥሩ አይደለም። አንተ ተሰጠኝ ቀጠና ጎዳና ላይ ጎነ ጎዳና ጽዱ ካልሆነ ይጠየቃሉ። ያኛው መንገድ ክፍት ነው ለሰውም ለማኪናም ይሁን ክፍት መሆን አለበት በቃ ይተሰጠኝ ማለት ነው። አንድ ህገወጥ ይዛ ላይ ከተገኘ ይጠየቃሉ። እንደ ጀምሯል እኔ ባርኮት ነኝ ዛሬ እንደ ደምብ ነው ቆይታ የምናደርገው ከደምብ አስከባሪዎች ጋር ነው ዛሬ ቆይታ የምናደርገው ደምብ አስከባሪዎቻችን ብዙ የሚያጫውቱን ነገር አለ ደሞ በነሱ በኩል ያለውን ራሳቸውን አስተዋውቃሉ ደሬ ኦኬ ደረጀ ማሙ እባላለሁ ከደምብ ማስከባሪዎች ባለስልጣን ያመጣ ይብሳት አደሳ እባላለሁ ከደምብ ማስከባሪዎች ጽፈት ቤት ኦፊሰር ነኝ እንኳን ደህና መጣችሁ እንኳን ሰላም ተጠበቃችሁ እሺ ደሬ የደምብ ሲባል ቀደም ያጨዋውት ነበርና ደምብ ሲባል የኛ አመለካከት አለ እናደደባችኋለን ምክንያቱም ሁሉ ጊዜ የምናያችሁ እናንተ ስታባሯቸው ቃቸው ሲበተን ቃቸውን ስትቀሟቸው ነውና እናንተ ራሳችሁ እንዴት ነው የምታዩት ደምብ ሲባል ትክክል ነው አንቺ ያልሽ ያመለካከት ብዙ ሰዎች ጋር የምታይ ነገር ነው ማለት ነው ይሄ ደግሞ በመንግስት በኩል ህዝቡ በስነ ስርዓት አለመሳውቅ ችግር እንዳለበት ነው አንደህ እንደ መንግስት ሳይሆን ደሬ ራስህን አሁን እዛ ጋር አንተ ዩኒፎርም ለብሳችሁ ስትመጡ ዩኒፎርም ሰው ሲሮጥ ይሄ ሰው በየቀኑ ሲሮጥ ቃው ሲበተን ምናምን ከዛ ሰዎች ምን ይሏቸዋል የሚያልፍ ሰው መንገደኛ ምናምን ምን ይላቸዋል በተደጋጋሚ የምትሰሙት ነገር ምንድነው የሚያጋጥማችሁ የሚያጋጥመን ነገር ነው የሚያጋጥመን እኮ አሁን መሰለሽ ምንድነው ሰርቶ መብላት አይችልም ሰርቶ መኖር አይችልም ደሃ መኖር አይችልም ምን አለበት ሰርቶ ይሄን ቢኖር ይላሉ ግን አሁን እኛ ያለን አላፍነት ይገወጥ የተባለው ቀደም እንዳልኩሽ መንግስት ላይም ህብረተሰብ ላይም ይገው ይሆኑ ለሚሰራ አካል ላይ ጉዳት ያመጣል ይሄ አሁን መንገድ ሲዘጋ አሁን ለምሳሌ ይቅርታ አድርግልኝ ባርኮት አሁን ለአስረዳሽና አመለካከታ አሁን ለኛ ያለሽው ማለት ነው መንገድ ሲዘጋ መተላፍ ካልቻልሽ የሚሸጠውን መንገድ ላይ መንግስትም ሆነ ህብረተሰብ አንቺ ራሽን የሚጎዳ ከሆነ አሁን ለምሳሌ ምን ትያለሽ አንቺ መንገድ መተላለፍ ሳልችል ለሌባ አጋለጣለሁ አንድ የተገፋፋው በጣም ሲሄድ ሌባ ኪሴ ውስጥ የመግባት እድል ይኖረዋል ትክክል ሁለተኛ ደግሞ የምትገዢው ነገር አሁን ቀድም እንዳልኩሽ ማለት ነው ኮሊጌት ገስተሽ ሚላሴሽና አፊሽን ከጎዳ ሌላ ደግሞ አሁን ለምሳሌ ሱሪ ወይ ደግሞ አንድ ሻምስ ገስተ የተቦጨቀ በሁለት ቀኑ የሚበላሽ ከሆነ ይሄ አሁን ይጎዳል በሌላ ቀድም እንዳልኩሽ እንትኑንም በህጋዊ ሆኖ ለመንግስት ታክሲ ያከፈለ ለምኖር ላይ በጣም ጫና የሚያመጣ ያመጣል መንግስትም ታክሲ አይገኝም ይሄ አሁን ጉዳታቸው ይሄ ይያለ ህብረተሰቡ ግን ቀጥታ ያለው አመለካከት አሁን እንዳልሽው ደም ብላ ነው የሚፈርዱ ምንም ይገወጡ እየሮጠ ያለ ይገወጡ ምንም ሳይነገር መንገድ ላይ የሚሄዱ ሰው በቃ ከኛ ጋር ግብግብ አሁን ተደባድበን እናቃለን ከህብረተሰቡ ጋር አዎ ከህብረተሰቡ ጋር አዎ አሁን አንድ ህዝቡ ምን ይላል መሰለሽ አሁን ቀጥታ ጉጥ ነጋዴ መንገድ ላይ ሲሰራ ደምቦች ዶሴ ያባረ ምን አለበት አሁን ሰርቶ ቢበላ በቃ ይሄ ደምብ በቃ እንደ የሆነ በቃ እንደ ጣራት ነገር አርጎ ነው የሚያስቡ ማለት ነው ግን ስራው ኦሬዲ እንደ ሰዎች እንዳስቡ ሳይሆን ትክክለኛ ወደ ጋዊ መንገድ ለማምጣት ማደርግ ጥረት ነው እንጂ እንደዛ አይደለም አሁን ጋው የሆነ ማንንም ከሰራ አሁን ያደገ እንደ አውሮፓ የሰለጠነ ያጉር ምን አለ መሰለ ጎጥ ነጋደ ሬሪ ነው በጣም ሬሪ ነው ማለት ነው አሁን እኛ ሀገር ከጋው በላይ ጎጥ ነጋደ ነው ማለት ምን በዛ ማለት ነው ስለዚህ ምንድነው መሰለሽ ያለው የመንግስት ግብር የሚገበር ሰው በጣም አናሳ ነው ያለ ግብር ኖርማሊ ሰርቶ አፍታም የሚሆነው ሰው ልጅ ደግሞ በጣም ብዙ ናቸው ስለዚህ አግሪቱ ላይ በጣም ሪስክ አለ ብለ ይሄ ባይዘው ይሄ እንትኑ ማለት ነው ይሄ ደምብ ማስከበር በጣም ትልቅ ስራ ነው እየሰራ ያለው ማለት ነው ግን እንትኑ ጋር ህዝቡ ጋር ግን ስካው አሁንም ገና ነው
የተቀባይነቱ ገና አሁን ይመቀራል እሱ ደግሞ አሁን በሚዲያ የተለያየ ሚዲያ እየተሰራ ነው አይ ይባ እንዳትረሳውሱን የድብድቡን አሁን ያልገባኝ ስለ እንደ ማህበረሰብ እንናደዳለን እኔም እናደዳለሁ የተራመደን ታክሲ ሆነን سنአልፍ ምናምን መተው ሲገቡ ምናምን እናንተ ስትመጡ ስትቆሙ ምናምን እንዚህ ባያባሯቸው ምናምን እላለሁ በዚህኛው በኩል ደግሞ ስታየው መንገዱ ሙሉ ሰው ሲሆን መተላለፍ ሲያቀርጥ እንደ ለሌ ባይጋለጣል እንዳላችሁትም ግብር ለመንግስት ይገበራል ግን አሁን የድብድብ ያልከኝ እንዴት ነው ከነሱ ጋር ነው ወይስ ከህብረተሰቡ ጋር አሚን ፈስለሽው ነው ያው ለእንግሊዝ ባርኩት አሁን ህብረተሰቡ መንገድ ላይ የሚሄዱ ህብረተሰብ ራሱ እኮ ለምሳሌ ቀጠና ውስጥ ቆይ ግውጥ ግንባታም ሊኖር ይችላል ገና ፕሮሰስ አለው ለምሳሌ አሁን ግንባታ ፍቃድ ለማውጣት ወይ ካርታ ያኛውን ይገዊ ወይ ደግሞ ፍቃዱን ለማግኘት ብዙ ፕሮሰስ ለሚጠይቅሽ ባቋራጭ ተደብቀሽ አንድ ቤት ለመስራት ስንድበት ወይ እንቀጣለው እኛ እናፈርሳለን ይሄ ያያ ሰውዬ አመለካከቱን ለደንብ ላይሎ መንገል ላይ ይሄድ እንጂ ያኛው አመለካከት አለው ገብቶሻል እንምልሽ ለደንብ ያለው አመለካከቱ አይደለም ውስጥ አይደለም መንገል ላይ ያለው ውስጥ ወደ እንትኑ ወደ ሰፈር ገባ ብለሽ ራሱ ለደንብ ያለው አመለካከት ሌላ ነው ደንቦች አሁን እኔ ቤቴ ጋር ተሰብስበው ከሰራስ ገባ ቤቴ ጋር ደንቦች ተሰብስበው ባይ እደነግጣለሁ ወይ ገባ ምን ተፈጠረ ስናየው ያለው ነገር አለ አሁን መጀመሪያ ግንዛቤ ሰው ላይ ቢሰራ አመለካከት ይቀይራል ብለን አሁን ለምሳሌ ግንዛቤ የሚሰጡ ከደንቦች አሉ ግንዛቤ ማስጨበጫ እንትኖች አሉ ቀድሞ መከላከል የሚባሉ ቀድሞ ህብረተሰቡን ይገወጥ ምን እንደሆነ ይገወጥ ቢሰራ ምን ጉዳት እንዳለው ለህብረተሰቡ የሚያስተዋውቃል አሉ ግን አሁን እሱ እንዳለው ልክ የሚፈጠረው እዛ ጋር ያለው ሴናሪዮ ምንድነው አሁን አንተስ መጣ የሚያጋጫችሁ ከህብረተሰቡ ጋር የሚያጋጫችሁ አሁን ድብድብ ያጋጥመናል አልከኝ ድብድብ የሚፈጠረው ምንድነው እንዴት ነው ድብድብ እና ከዚህ ተደባደባችሁ ታቃላችሁ ወይ ድብድብ አሁን ለምሳሌ አንቺ አሁን ይገወጥ ከሆነሽ የሆነ የቀዘርግትሽ መንገድ ላይ እኛ እርምጃ ልክስነስል አንዳንዴ እናባራለን ማቆጣጠርና እርምጃ ማውሰድ ነው ቦታውን ጽዱ ከሆነ እናቆጣጠራለን ቦታ ጽዱ ሆኖ እንዲቆይ ማለት ነው መንገድ ማለት ጎዳና ንግድ ላይ ተመድበ ከሆነ ጎዳና ንግዱ ጽዱ ሆኖ ለመንገድ ለሰው ለመንገደኛ ክፍት ሆኖ እንዲሆን እንሰራለን ክፍት ከሆነ ማለት ነው ታይዞ ከሆነ እርምጃ እንወስዳለን ማለት እንቀማለን ማለት ነው ያኝ እኔ ይጅበት አለቅን ልትል ይችላል አሁን እኔ ልትወስድብኝ ስትመጣ አልተቀበልም አልኩ። ከዛ ህብረተሰቡ ደግሞ ያንቺ ቀን እንደሆነ ስለማያውቁም ምን አለበት በቃ ብሎ ወይ ሊመቱን ይችላሉ። አሁን ለምሳሌ ብዙ ጊዜ ያውን ከእንትኖች አሉ። ይጎዳና ላይ ሙዞች ባባጋሪ ማለት ነው። ከነሱ ጋር ነው በበዛት እነሱ ወደ እንትን ይመጣሉ። በዛው እነሱ ይደራጃሉ። አንድ ሰው ነው እንትኑን ሙዝን ያወርድና ያከፋፈላል። ትርፍ ሽጦ ከሆነ ትርፉን ይወስዱና ያኛውን ይሰጡታል እንደዛ ነው ስንወስድባቸው በጣም ግዙ አኔው ለምሳሌ መህመት ተመትቻለሁ እስቲ ንገረኝ ስለዛ ቀን ምን እየሰራ ነበር ጉዳና ላይ ነበር ጉዳና ላይ እና አንድ ከኔ ጋር የተመደበ ልጅ ነበር ከዛ ነክነው ልጅ አሁን አንድ ቀጠና አይን ለምሳሌ እኔ ቀጠና የተሰጠኝ ቀጠና ጉዳና ላይ ሆነ ጉዳና ጽዱ ካልሆነ ይጠየቃሉ ያኛው መንገድ ክፍት ሆኖ ለሰውም ለማኪናም ይሁን ክፍት መሆን አለበት በቃ እየተሰጠኝ ማለት ነው አንድ ህገወጥ ይዛ ላይ ከተገኘ ይጠየቃል ልጁን አገኘ ነው በጋሪ ሁለት ሶስት ይሆናል ምንድነው ይሸጣለት ይሄ እንትን ሙዝ ነው ከዛ መጀመሪያ ነገር ናቸው እንደዚህ ነው ህገወጥ እናንተን ሲያዩ አሮጡ በብዛት እንትን ከኛ ጋር ድብድብ የሚፈልጉ አሉ የማይሮጣል ቀጥታ ሊማታ የሚፈልጋል ሶስት አራት ሆኖ እኔላ ልጅ ገብቶናል አሁን አቅማችንም ስላየን እነኝ በቃ እንደምንም አርገን ከወረዳችን እናስወጣ ብለን ወደ ሌላ ወረዳ ነው ያኛው ወረዳም ያጸዳል እንደዚህ ያረጋግን ማለት ነው ስለተመታውበት ያው ገና እየመጣውበት እሺ ከዛ ሄደን አስወጣንና ቀጠናችን እንትኑን ጎዳናችን አጸዳን ተቀመጥን ሆነ ሻይ ቡና ልንጠጣ ማለት ነው ግን ባይዘው የተመደብንበት እንትኑን መልቀቅ የለብንም ሻይ ራሱ ስንጠጣ እንደውም ከተጸዳ በኋላ ነው መጠጣት ያለበት ኦፍ ኮርስ ያኛ ልጅ አዎ ያኛ ልጅ አሁን መጀመሪያ ይህ ነገር ሲፈልገን የነበረ ልጅ ወደ ሆኖ ተመልሰው ቦታ ላይ ተ እሺ አስነስታችሁት እናንተ ወጣችሁ ከዛ ተመልሶ ቦታው ላይ መጣ ዋው ምንም ሳንቆይ ወደ ቦታ መጣና ይሄ ልጅ ይዘነው አስገፍተነው እንቀጣዋለን ብለን
أنا أقف قبلنا أسقفان ياسقفان هيدا هيدا تنش هيدا نا ودنيا صورة اللي ما تم عند اللي كان يقالي نبرد جازة دولا منام نزالن دولا إذا شو نام توتة آه دولا جازة كذا بقى لجو إنسان على إني دوم هيجينو يمتين سمعتني يعني يوم لجي تنش كاني تني قلت أنا جازو أنا دوبل كودا ونو دوبل كنا ليلو تتجمع ليلو يجمعتو تتوت أفا قاروني يندن وصل كيف سيورس إيش نام هيدا سيورس على هون إيه نبرت أيها الزعلة لما سأل إيه كيف سيورس بزوج كأو تعلو ودون ما يكويو ندموز ندا تمات منا من يورس على أيكويو مكناتو ودون مشت على البيت تشتو ودا تنونو ينتنو يصفط بيت فاينانس إنتن علينا ولا ويزاي كبار ما إنه وصلوا مشت أصلا علو اللي بتشتو ما لنا يتنا مشتا وردو عرضها وتو نو مشتوت كوميتي على كوميتي إذا أول مثلا أنا ورشة كذا كبا فر ما أسقى بيجالو بيجر ميرون جي من منين مشت منا من أشل أسقى بالو بقى كذا سقى بقى إني أدم بج عن جزام يعني كمان دم بيت بالله نقدر أول مثلا موزو already تنشي مبلاش تاينت بوت على درس كونه زاري ما تكوني تورسوا نقدر كان مولو process ما درج على بس تككل damage تبي هون موزو ببلاش من دنا مدرج تككل هم باركوا إذا زينت كتب بلاش يوكل كوميتو فرمو يهني هاي الموز يهني الكيلو ميهون توقدو هال مكناتهم سلة تبلاشي تقولو تصفون مكمل يا وده زين يوصل نملس وده قدمو جواتا يا قات أما هلا قارين دزي من قال لي قب قب دب دب منام قرب كذا ما كذا عند سو يتوه برو تومي بارو سفر يهرن إيش هلا إيش هلا لا يه مال أنا إنه مال إنه يه سنو هالكو ايه نور شارا ايو شارا بقى تكلكل على اللي ما كلكل على بتسي من ده نازل ايه سو جامو شارا جامو شارا انا كنت يجرب ايه نال بس انا سنادرك كده سو يا تاكسي جنبه سو انت زاولك تلو كده يبايس انا مياسك اهم ببسات دمبوست معنا نو مياسك ساونا انتنو سميتاو مياراقنو مبازاو بايزاوي قدم منالبت دبد منا من 60 معناتنو هنيا ورلل عينيا طان اللي جا لي دمبو فسرو نو معناتنو دبدبوت ليلا اي مانغاغانا يترس يتسبر يال باكوميليستو ماتوت معناتنو هي بتام غدات بتام يفزال انا انتنو بقى يمسك اسي اغاطم هيلا مياسقني منال ما ترساو تنبني مرس أنا أستوى سنتين. إيش إذا جمعت أستوى سايلا؟ كتارك تجا كتارك. دم بكم هوني بفيت؟ عندنا برام تسارة. أنا أنتن تدرجتي أندري ونتش بروجكت سوي ترسا بلا أنتن ما لانو. هنا عند ديتش نكر. يرجعش لا تنشي سريتشال. عندنا ثماركا. ويترسا بلا عند إمبارمنتال إنجيرين. يا تيمبرستي نثماركا. أربعة من جنوبرستي نو. سنتامات نبر. I'm stamped with them. Okay, I'm stamped. Water supply engineering Tamarga, like where does this rack a babohala? A broker Tamarra College, a cababilla, so Dumbenace Telacho Menilo. But I'm Mugerm, but I'm Maran, Ni, Majemara, Mr. Bergot. Singaba Dumb by the way, Dumb Malano. Majemara would a dumb salgaba fit. In the police masculine, but Andrizi and Corona Batana Sagazi, Max Alarga, what is it? سمعتوا سيشاشي تالوني بوليس مسروج مالا سلام مالا كاتش كاي دم بوتشو سيماتو أو بوليس مسروج سلام مالا كاتش مالا شاشو هسي سيسي دب دب بابا ماكسي على زوجنا إنتي سياس فرارونا برنا بوليس يعني بكورونا جزء مالا شاشو نه على سلام مالا كا مجمع مرا إنيا إيجا بانو سن سلطان هو تدروي نكرو من أربعة ما تاكي خونه دو تدرنو دا ولي تورنو هيت سلطانو يه بلبلة أوروميا بوليس كامبي علاج زانو يتسلطنو نا بتككل عن شيء هالشو من ده أمي ميلو هنا كر عن عبره غراجو تيارا جو قاعدين يوتش أكبابي لعلو سووتش دم بنا مسار راس تلاتش من يلوها يتلم مدة بتلا دا بتلا دا قبل سواق عن نقرش من نقر ما لنا نقر من فلقي دم بنا يعتلم أهون أهون نونج مجمران دم بكا لبسن من قلة وتن قوتي سنان سنسا يوني بقى تنشي يوني نقدر تسمعين بس أهم يهني نيونيفرسيتي يهني هذا مستمر تمرري كنا وده زمنا من عمره نقدر بس أنت تسمعين عزم كمالك تكل عن عند اللي جالنا عبرني تمرنا عجنيو عن قلعة عجنيو نا هنلج
كوفيان زك أرجي ماكس من أمن أرجي ما لف جمر هيلج إذا كان بس لما إنه بترجع جامي يمت أبينيال هيلج ما أونه نه آك أن يمدل يشلالو بوس تللي آك إن سلامي تللي هيلج ما ده من بيه سلام الوالو بيه أكان يومنا سلام على كده بكو يه كتورة هون يتلام مركو ما توقع ده بسرائيل وبيه أمانكو إنجيل وبيه أمانكو مجمرة من فلت غر راسو إيكويال وبيه أمانكو دم بنا يستلاتشو أون سو ندم بيه سره نوستلو من عليك ندم باينا غرنجم نوستنا لكم غن من مالا لنجم ليلا سو ياله نتاستو سو عالي دم بنا ياو دي انجنرين كتمرق دم بنا من ياله سو عالي عالي إيه مال من دلو بتدقا قامي متسامونا قل إبرتا سبو بايزا وي مسلش باركوتو إبرتا سبو مسنا قل أقل وي دم بنا سنسارا يال تمارو مين مسلاج بانا تسمبرو بقى سرنيا كفل سمنتنيا منا مين مسلاج جوال እና ልክ ስነግራችሁ ይደነግጣሉ በትክክል አሁን አሁን ግንባታ እንጠይቃለን ግንባታ ስጠይቂ ታነብያለሽ ኤክስፓንድ ታደርገው ያላርግ ነው የግንባታ ፍቃድ ማለት ነው ሌላ ሰው ዝም ብሎ እንትና ግንባታ ሲሰጥ ብዙ ፕሮሰስ አለው እኛም ግን ግንባታ ፍቃድ ብቻ ነው የምናየው ይወይ ደግሞ የውል ስምምነት አለ ይዳይ ከዳል ሊሰጥ ይችላል ዝም ብሎ ማለት ነው ስለማያውቁ ነው ማምበብ አይችልም ብሎ ስለሚያስብ ስታነቡ ግን ሰርፕራይዝ ይሆናል ይሄ በቃ ሰርፕራይዝ ይሆናል ስትነግረው ጂ ፕላስ 1 ነው ጂ ፕላስ ምናምን ነገር ይሄ እዚህ ጋር እንዲህ ይላል ግን የሚሰራው እንደዚህ አይደለም ምናምን ስናነጩ ይደነግጣሉ ገና የተማረ መሆኑን ሲያውቁ በጣም ይደነግጣሉ ይደነግጡ ይሄ በጣም ብዙ የተለመደ ነው የተለመደ ነው በጣም ለከ ደሬ አንተስ አካውንቲንግ ኤንድ ፋይናንስ ግራጁዌት እንዳደረገ ሰው ጓደኞችን ስታገኛቸው አከባቢ ላይ ያለ ሰው አካውንቲንግ ነው የተመረከው ሞስት ላይክሊ ባንክ ነው ተሰራለ ተብሎ የሚጠበቀው ወይ ደግሞ የፋይናንስ ኢንስቲትዩሽኖች ላይ እና ደም በነኝ ስትላቸው በተደጋጋሚ የምትሰማው ነገር አለ ምን ይልሃል ሰው እንዴት ሪአክት ያደርጋል እኔ አሁን ጋሩ ምንድነው መሰለሽ ራሴን በቃ ሳምናለሁ ማለት ነው ይሄ ስራ ስራ ነው ስራ አይናቅም ብሎ ራሴን አሳምናለሁ ግን ሰዎች ብዙ ሰዎች አሁን እኔ ጓደኞቼ መንገድ ላይ ድንገት እኔ ሲሄድ ታዩ በቃ ይደነግጣሉ ማለት ነው እኔ እንዳውን ተመልሼ እነሱ ላይ ነው የምንስቀው በቃ ይሁን እንዴ በቃ እንዴት ይስራ ተገባለ አንተ በቃ በስረኛ ተወዳደረ ነው ወይስ በስምንተኛ ነው እንዴ ብሎ ጠይቀኛል ማለት እንዴ በዲግሪ እኮ ነው ገባል እኮ እንደዛ እንደዛ ነው ደን ስንረዳ ገና ያንዳንዱ መረዳት ያስፈልጋል ማለት ነው ሶ አተሳሰቡ ለደንብ ብዙ ሰዎች በጣም ኋላ ይቀር ተሳሰም ነው አለው ማለት ነው ኦሬዲ በቃ መንገድ ላይ ስሮጥ በቃ ሰው ጋር ስትጋጭ ነው በቃ ያልተማሪ ሰዎች ናቸው ለዛ ነው ሰውን የሚመታ ምናም በቃ ስድብ ምና እንዲህ አይነት ስለሚበዛ ሰዎች በቃ ኦሬዲ እንደ ትምህርት ያለለ ሰዎች ለምሳሌ አንድ ቦታ ላይ ግንባታ ፍቃድ ላይ የገጠመኝ አለ ማለት ነው አንድ ቦታ ፍቃድ አለ ብዬ እየጠየቅኩ አለ ብሎ የምንድነው የሚባለው የህፃን እንትን እንትን ነው ማለት አፋበት የህፃን ምን ከወሰኝ ኩነት የሚወስድ የበርዝ ከለተሰጠከት አዎ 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 አመጣ እንትን ነው ፍቃድ ነው አለ እሺ በቃ ይሄው ለገጠመሽ ነው ብለህ ነው አንተ ብዬ ሰውዬ አስረዳው እኔ እንደ አይነት ነው ሰው ነኝ ግን እንደ ለምን ታደርጋለህ ሲል ገና ደነገጠ አይ መጀመር አልተቆጣውም ማለት ነው ሰውዬ ላይ እንደ እኮ ነው አይ ለምን እንደሆነ እንደዚህ ፌክ የምትሰራ አንተ በሰነ ስርዓት አትሰራም ይሄ አስረዳው ይሄ እኮ የህፃን ልደት ነው ንግድ ፍቃድ በሰነ ስርዓት አለ አይደለም ካለምጣ ሲል ሰውዬ የለም ፌክ ነው ማለት ነው እንዲያድጎ ሸውዶ ያቃል ማለት ነው ከዛ አንተ ማነብ ሰው ስለሚያጋጥመው አንተ ማታነብም ብሎ አሁን ብዙ ሰዎች ባይዘይ ግን አሁን የተማሩ ነው አንደኛ ዙር ሁለተኛ ዙር አሁን ዲግሪ ያመጡ ጨርሶ እንደው ማስተር ሰጀመሩ ሰዎች አሉ በትክክል ደግሞ መጀመሪያ የገቡ ሰዎች ብዙ እንትን የሌለ ሰዎች ናቸው ማለት ነው እንደመጣ ሶ ያን ሸውዶ አለ ማስተር ያለው ደንብ የሚያስከብር ሰው አለ እናንተ ባልደረቦች መንገድ ላይ ከሰው ጋር ብዙ ናቸው አሁንማ ማስተርስ ደምብስ ብዙ ነው አሁን መንገድ ላይ የሚዞሩ ደምቦች ዱላ ይዞ ማስተርስ ብዙ ሰው ነው አሁን ምን ፍስልሽ ባርኮት ለምሳሌ አሁን ከዩኒቨርሲቲ አሁን ቱሪ በተማሩ በጣም በቃ ኳሊፋይ አርጎ በጣም ጥሩ ውጤት አሁን
ኤሌክትሪካል ኢንጂነሪንግ ማለት እኔ በተማርኩበት ዩኒቨርሲቲ በቃ ከባድ ተብሎ የምንጠበቀው ነው ሜካኒካል እናሱ በኤሌክትሪካል አሁን ጥሩ ውጤት እና በደንብ አፕላይ አርጎ ይወጣል ነው ግንዱላ ይዞ እንትን ይላል ሰዎች ስንቀርባቸው ነው አሁን እኮ ደንብ በብዛት እኔ ቶታሊ እኔ እንደ ከተማ መናገር የሚፈልገው አልቀርምን ወደ ሰዎች ወደ ህብረተሰቡ በጣም አልተጠጋንም ለምሳሌ ሳትጠግኝ ይሄ ልጅ እንዲው ሳይው ፊቱን ሳይው በጣም ያስጠላል ሰው ዝም ብሎ እንደዚህ ይላል በደፈና ማለት አሁን አንዳንድ በስራ ጉዳይ ሰዎች ጋር እንቀርባለን እንዲ ናችሁ እንደምልናል እንዴ ደንብ ማለት እንደዚህ ነው እንዴ እንዲ ለካት ይችላልላችሁ እንዲ ማውራት ይችላልላችሁ እንደዚህ ትረዳሉ የተማረ ሰው ነው ይሉናል ስንቀርባችሁ ማለት ነው አዎ የተሳሳተው አመለካከት እናንተ አሁን የምትሉት ደንብ ማለት ያልተማረ ማንበብ የማይችል እና ሁሉ ጊዜ መንገድ ላይ ያሉትን ሰዎች የሚያባረር እና የሚጫክን ሳይሆን እናንተ ተምራችሁ በኢንጂነሪንግ በአካውንቲንግ ግራጁዌት አድርጋችሁ መጣችሁ እዚህ ጋር እየሰራችሁ ነው አታነቡም ብለው ለሚያስቡ ወይም ደግሞ ሳይማሩ ዱላ ይዘው ዝም ብለው ሰው ነው የሚያስሮጡት ለሰው ለማሯሯጥ ነው የሚመጡት ለሚሉት የተሳሳተ አመለካከት እንዲቀየር ነው ይሄን የምትነግረኝ ማለት ነው ለዘላቂ መፍትሄው ሪሰርች መሰራት አለበት ቦታ ደግሞ ተደራጅተው ቢሰጣቸው ጥሩ ነው ያላችሁ ይነበረ ለአካባቢያችሁ አሁን እናንተ ለማያያችሁ ይሄንን በፕሮግራም ሲተላለፍ ለሚያዳምጡ አብራችሁ ለተማሩ ሰዎች ወይስማ ደንብ ነው እኮ ደንብ ነው የሚሰራው ለሚሉ አንድ ሁለተኛ ደግሞ በአጠቃላይ መንገድ ላይ ስናያችሁ ለምን በሳጭ ለኛ ማለት የምትፈልጉት ነገር ምንድን ነው እኔ ማለት የምፈልገው ለህብረተሰብ አሁን በሰውኛ አስተሳሰብ ሰው አቶ ተቸግሮ መንገድ ላይ ሊወጣ ይችላል ነገር ግን ያ ሰው መንገድ ላይ ወጥቶ ምን ይሸጣል? ቢኛ ላይ ጉዳት ምን ይደርሳል? መንግስት ላይ ጉዳት ምን ያረጋል? መንገድ ይዘጋል ወይ አይዘጋም የሚለው መረዳት ነው ያለበት። በትክክል ሰው ከተቸገረ እውነትም ተቸግሮ ሊሆን ይችላል። መንግስት አደራጅቶ ቦታ መስጠት ለጊዜው ግዛዊ መፍትሄ ማለት ነው ሊያረግ ይችላል። ግን ባይዘው ሁሉንም ግዜ ወይ ደግሞ ወደ ህጋዊ ማምጣት አይችል መንግስት ማቅም ሊኖር ላይ ነው። አሁን እሱ እንደ መንግስት ነው እንደ ግለሰብ እኛ ደንቦችን ብትረዱን ብለን እንትላው እኛ ደንቦች ብለን ንገራን እስቲ ለኔ አሁን እኛ ደንቦችን እንደዚህ እንደዚህ አይደለንም እንደዚህ እንደዚህ ነን እኔ እንደዚህ እንደዚህ ነኝ ብለን ንገረኝ እንደ ደንብ አሁን አስተሳሰቤን እንዳስተካክለው ከዚህ በኋላ ለደንብ ያለኝን የተሳሳተ አመለካከት እንድቀይረው ማለት ነው ትክክል እኛ ደንቦች እንደምታስቡን አይደለንም አንድ እኛ የተሰጠን ተጠያቂነት ሁለተኛ ጎዳና ነጋዴ ላይ ከሆነ ጎዳና ንግድን ለመንገድ ክፍት እንዲሆን ለእግረኛ ክፍት ሆኖ ሰው እንደፈለገ እንዲራመድ ለዚህ ሁለተኛ ደግሞ የሚሸጡትን መንገድ ለሚሸጡን ህብረተሰቡ እንዳይጎዳ አድርገን ለዛ ነው የሚጀምሩት እንጂ ለውን ሰውን ለመጉዳት ሰው እንዳይኖር ለማድረግ አይደለም የምንሰራው ከተና ውስጥም ደግሞ ውስጥ እግወጥ መንገድ እንትኑ መሬት ወረዳ ላይ የመንግስትም መሬት በሌላ መንገድ እንዳይያዝ ምን እንሰራቸው ለምሳሌ ቤት እናፈርሰው ለዛ ነው እንጂ እኛ ጉዳት ሰውን ጠልተን አይደለንም ሰውን እንዳይጎዳ ለምሳሌ መዳነት ሆነ መንገድ ላይ የሚሸጥ ከሆነ ይገውጥ ከሆነ ሰውን ይጎዳል ወደ ነፍስ ሰውን ለመግደል ወደዛ ስለሚሄድ እኛም እናረጋው ለህብረተሰቡ ብለን ነው የምንሰራው እንጂ ህብረተሰቡን ለመጉዳት እንዳይኖር ለማድረግ አይደለንም ነው እኛ ደንቦች ዳሬ ደደም እሺ ያው ወንድም ብለዋል እኛውን ብዙ ሰዎች ሐሳቡ እንዳስቡ አይደለም ማለት ኖርማሊ ደንብ ማለት ከሌላ ቦታ የመጣ ሰው ከህብረተሰብ ውስጥ የወጣ ነው ማለት ነው ቶታሊ ምሰራስራ በወደ ጋዊ መንገድ ለማስገባት ሰዎች ደግሞ ላይክ አሁን እግወጥ ነጋዴ በስመር ላይ መሰራ እጋውጋ አስገብተን ወደ እጋው ገብቶ እንደሰራ ለማድረግ አንድ ሐሳብ እሱ ነው ማለት ነው በየቀኑ ኦሪንቴሽን እየሰጠን የየርን ነው እሱ ከዚህ ላይ ደግሞ አንዳንድ ሰው አሁን ኦሬዲ ወደ እጋው መንገድ መግባት ፍላጎት ለሌለ ሰዎች አሉ ይሄ ደግሞ የግድ ደንብ ማለት የተቋቋመ አንደኛ ይሄኛው ወደ በስመር ለማስገባት ነው ኖርማል አሁንኛ ፓራሚሊተር ይባላል ሚሊተሪ ብቻ ሳይሆን ግማሽ ሲቪል 50% ሲቪል 50% ሚሊተሪ ማለት ነው ይሄ እሺ ማይል ሰዎች ደግሞ
باهل تتكمه وده إيجاو لماس قبات ما يقبا هونه دمو إدمج جالا موسود مالت إيه ياسكي تدالكو مالت إيه يحتكا كان اللام هيدنو متاسبوت يبساي أنا ملو إيهنو إبرتاسبوغن ملاچون إبرتاسبن ملو إبرتاسبو كدن بغا تتاكتو عند لا يهونن بدفنا دم بندزينه بلي ما فرج سايون تتنا بدم بدم تتقطو من دنو مسروت وناتهم لا يسبنو ويسبن لما قدرت ما ملونا بنتنو بتكمون بكل منقل سيهدو منقل دزا قباچو مشطوتنن منقل كغستو من عيل ياقالو اندم اندم كدو برغتني منقل لازم بلو مدانيت ميون لبس ميون غستو በጣም ይተጉዱ ስላሉ ለመንግስት ማሰብ አለባችሁ ምክንያቱም ታክሲ ከፍሎ ለመንግስት ለሚሰራው ጋር መግዛት ነው ወይ መንገድ ላይ የሚለውን ለመንግስት ማሰብ እንዳለባችሁ ለራሳችሁም ይሁን ለመንግስትም እንዲያስቡ ከደንብ ጋር ሆኖ እንዲሰሩ ነው ይሄ ነው ለህዝብ ለህብረተሰቡ ማስተላለፍ ማለት እናንተ ህብረተሰቡ እንዲያቅላችሁ የምትፈልጉት ካስተላለፋችሁት መልእክት ሌላ በየቀኑ ከመያቀጥማችሁ አሰልቺ ነገር ህብረተሰቡ እንዲያቅላችሁ የምትፈልጉት ነገር ምንድነው ለህብረተሰቡ መስተላለፍ ምን ፈልገው አሁን እግወጥናችሁ እቃችሁ ወርሶ ገና ሌላ ሪስክ ውስጥ ከመግባት ሄዳችሁ በእጋው መንገድ እንድትሰራችሁ ምክር እንሰጣለን ለላ ለህብረተሰቡ ነው እንምናገረው ደምበኛ አርሚጃ መንገድ በተዘጋ ቁጥር ወይ ደግሞ ክራውድድ በሆነ ጊዜ አርሚጃ እንስተላለንኛ አርሚጃ ማለት እንትኑን ህቃቹ ምናምን እንርሳለን ለተቋሙ እናስቀባለን ማለት ነው ያኔ ህብረተሰቡ ከነከው ጎጦች ጋር ሳይሆን ከኛ ጋር ሆኖ መንገድ ክፍት እንዲሆን ምሽጦን ኳሊቲ ታይቶ እንዲሆን ነው እኛ የምናረጋው ከኛ ጋር እንዲሆኑ እንጠይቃቸው የ አዲስ የመጣ ጥያቄ ነውና እናንተ ዩኒፎርም ሳትለብሱ መንገድ ላይ ቃገዙ ኦኬ ዩኒፎርም ሳለብስ እሱ አንዳንድ ገጠማል አንዳንድ እንገዛለን ማዋሽ ጥሩ አይደለም እንገዛለን ማለት ነው አንዳንድ እንገዛለን ይሄ አሁን በእንትኑ በዩኒፎርም ይቃ ማግዛት የሆነ ነገር ይዞ መዞር ከተሰጠሽ ዱላና ቦርሳ አለ ከዛ ውጪ ከጥጥቁ ውጪ ይዞ መሄድ አይቻልም ከዩኒፎርም ውጪ አሁን ለምሳሌ እኛ አሁን እንዲሆኝ ከገባው ዩኒፎርም ለብሳለሁ ኮፊያ ቦርሳ አለ ዱላ አለ ጥጥቅ ማሟላት ማለት ነው ከዛ ውጪ ይዞ ወይ ደግሞ ከተመደብሽበት ቦታ የሆነ ነገር ማቀበል የሆነ ነገር ማያዝ የተከለከለ ነው ይሄ ጉን የደንብ ማስከበር የሚለው ነው ደንብ በዩኒፎርም ማድረግ የማይችለው ነገር ምንድነው እንደግ ይቃ ማግዛት ሌላስ ሌላ ደግሞ ከተመደብሽበት ሌላ ቦታ ማሄድ አይቻልም ሌላ ሰፈር አሁን ለምሳሌ መሪ አካባቢ ነው እናንተ ያላችሁት ከመሪ ወደ ላይም ወደ ታችም ፈቅ ማለታችሁ ዩኒፎርም ለብሳችሁ ትክክል አሁን መጠጥ መጠጣት በዩኒፎርም አይቻልም ሌላ ፑል መጫወት ቁማር ቦት አንዳንድ እንደዚህ አይነት ቦታ መገኘት ከህገወጥ ጋር አንድ ላይ ተቀራርቦ ማዋራት አይቻልም ጉቦ አለ ይባላል በጣም በተደጋጋሚ ከመገናኘት በዛት አንድ ሰፈር ላይ አሁን ተደጋጋሚ የሚሰራ ከሆነ ጉቦ ይሄ አሁን ለምሳሌ ዛሬ የምታገኘው ልጅ ነገ መቃይዞ ይመጣል ከነገ ወዲያ መቃይዞ ይመጣል እና በጣም ከመላመድ በዛት ወይ እሺ ጉቦ አንድ ሆኖ ሁለተኛውም ሰላም የምባባል እንት ላይ ገብታችሁ አጣቁ አሁን የምመሰለሽ አሁን ባርኩት ይሄም በጣም ከደንብ የማይጠበቁ ነገር ጉዳና ላይ ወጥቶ ከመሸት ጋር ብር ወይ ይሄ ነገር መቀባበል ፈጽሞ አሁን አደርጉም ልል አልችልም እኔ በኔ በኩል ጉዳና ላይ የምኖር አሁን እኔ እንደ ሰውኛ አስተሳሰብ ሰው ተቸግሮ መንገድ ላይ ያወጣውን ወይ የተሰጠን አላፈነት መወጣት ነው እንጂ አስቀምጥ ብር መቀበል ይሄ በጣም የሚያሳፍር ጥሩ ያልሆነ ነገር ነው ዩኒፎርም ሳትለብስ ደንብ አስከበረ ታቃል ዩኒፎርም ሳንለብስ ምን የሚሰሩ ነገሮች አሉ ኦሪንቴሽን ስናረግ ወይ ደግሞ ኦፕሬሽን ስናረግ ዩኒፎርም ስለብሽ ሰው ይሮጣል ያንን ደግሞ በሲቪል ምን ተጠቀማቸዋል ቦታውን ይዞ ሰው ሲሮጥ ምን ይዞ ነገር እንደዚህ ነገር ይሄንን እንሰራለን በትክክል ግን በዩኒፎርም ያለ ዩኒፎርም አይሰራም ግን ኦፕሬሽን ስናረግ እንሰራለን አሁን ለምሳሌ በዴኦፍ
برفتك أنا يونيفورم ساتلبس بس هذا جاكم ياكو حال إذا كان مشات أصلجوج يونيفورم ساتلبس ما تو يمرو تقطع مي قط ما كان أي تو كايرو يونيفورم ساتلبس تككل هون من يا رجالو يا كلو دوم يا يونيفورم سياقني دوم يسكونا لا من دونه من عمل تقبشات بيونيفورم بك بقى يفرقال بتعمل يفرقال أوكي سلبيت سوي تشاتشو سنتين على جناتشو سلنا تابو تشاتشو أنا سديستانيان بيسبوج أنا أباتي أولا سوستا ملكاوي هنا لام كموتا أنا أني مدازي قيمتا وبات مكناتا أني كبلا كان نبر أدي سابان بتاعم فارا لو أندي قزي لا انتمت إيشي نبر لا ومستاوكا سيوتا يمت قلن ممكن أن نادر بتاعم سلم من فارو مالان كيسا جو يازو منامي سبار راسو يعني كيس نزو كيس نزو قلن أنا در ملازي كبلا أغرني سمعت أنني أنا لما أنا بفيت أنا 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 أدي سبوس نور لجوجة هالوت. ياو زوني تولد. إنده دم بلجوجة من أي رمية شو من هالنا؟ أنا ولدت مات كا ولدت ور. تلقوا. تلقوا. أوكي. نا يا تتسنشو دمو كنا سوس ور نو. دم بمهونه ببيت سبوجة من يلوها. هون نيجي دم بمهونه هون سوا هون استمرين نجنا بيج بيزا سايفو غرات هيك كرم دم برو أفرش نو نامن يلوها تاد. إني بحوستي هون. لجوجين بوليس من عمله فرالو راسوان كاوك أجبال بوليس من عمله لوا تلوه بني تساك كالج تليج يملو عن متمرت كذا مريج بولا يملو بس أمي سمعني على عند ليج كان يعكر مسار على دم بنا تمرت بيت لجوجين فوق غرب بطل أباتكو بوليسون أباتكو بيت يا فرسال من عمله سلم بال تحسونه يفتر على لجوجين بلادا جلوه يدمو هي عن سايكو يقود على ملو لني لو ده في تاون سكاد على بيت اوكي انا راتنن عند ست ثلاث وند يا اباتم اناتم مالو على قبهه اغبطشالو اغبطال اغبطشالو يبالال اسي لجهشالو او تنش امارنيا طرتالي اسي كرتا عندي لجهال اوكي لجه سنت عمتو And work as a congratulations. Yes, me bakababi hilai sendezi damba ba mahone yalle. Pizza wuch hakababi. Yao, aun jambila yallo untun. Tunish yao, soch aun gin kerbigze yeteshale matwal malen. Aun tekametao yeteshale matwal. Ndebe fito adelam baizo. Gin aunem mulu mulu. بسنسرات ألتردو. سنسرات ألتردو. أنا سويتشو سفر لاي. هون سرار منا لما سرات. أنا جا أونو لما ورات جوت بيت منا لما سرات. إفرالو لما دنو ريبور. أنا لما سا أنا منو ربت سفرنا. المسرابات بوتا يتلاعينو. ريبورتر أجن على لوي. نال بات. يه قاردينيو. مون سلام ميتشل. ريبورت ما رجع يتلاعب بلو. أنا اللي ما دبك منا يفرالو أنت زينت نجارة داري يعني سولاي بتكك لون ياهون يا إني منور بتسافر لا راسين دبك إنه ممكن أنتم إذا سفر دم بسافرون خلاك كوي دم كسرة كوي تابولا يكوت مسرود ترى بيكونوا مسرود ما هذا منا من السرود سلالو عون دالو إنفورميشن يساتلو يملو نجار جن ده يقوم ده زلال ب يعني كتنا هواي دمو يتم الدبك بتن وردا مسرة بتن وردا سايحون متنورو ليلا بوتا كهونة يعني يو بوتا لاي بسرعة قوت إنفورميشن مستات قدمو إلى سلزي سوتشو عيفلو قوت مزاح كبابي دم بند نور عيفلو راسون راسون دبكم منور على لما جن دسمنو نكرنيا سنوتا بيا بيعلن إنفور بس يبينو منو تام سنن ملا سنن دسا سلوهنة لما الدبك مين مجال جن وصل لوصل لمثال بيت أمي أكاني سو منامس ورانو يسمى له
በአካባቢው ተጽዕኖ አለው ደንብ በመሆናችሁ ከማህበራዊ ሁኔታ ላይ አንዳንድ ነገሮች የመደበቅ ሁኔታ ትክክል ከማህበራዊ ከሶሻል ላይፍ ጋር ተጽዕኖ ይኖረዋል መንገድ ላይ ሲሸጥ በጣም የሚያናድድ ነገር ወቃ እንዳይሸጥ የምትፈልገው ነገር ምንድን አሁን ለመውረስ ራሱ አይመችሽም አሁን ጎመን ውሃ አጠጥቶ ስትሸከሚ ራሱ ውሃ እያንጠበጥበብሽ ምናምን ነገር ነው ምቹ አይደለም ግን በጣም ቦታ የሚይዘው እሱ ሰሙን በብዛት የሚሸጠው አትክልት ነገር ነው በቃ በብዛት እንደዛ ነገር ነው እንትኖቹ አያያዙ መቀላለ ልብስ ምናምን የሚሸጡት ቀላሉ ስለማይከብድ ይሮጣሉ ይሄዳሉ እንደዛ ነገር ነው አሁን ለምሳሌ እኛ የምንሰራበት ሰፈር በግ ነው የሚበዛበት ማለት ወደ 20 ተከባቢ ማለት ምንድን ነው በግ በግ በቃ የሆነ ገጠር ያስመስላል ሰፈሩ ሙሉ ማለት ነው አነሱ ደስም ባል አካባቢ ግዛ አሁን ባል ሲደርስ ግን ተፈቅዶ ነው ባል ሲሆን በግ በቃ እንደ ህጋዊ ነገር ነው መንገድ ላይ የሚበዛው የተፈቀደ ቦታ አንድም ቦታ የለም ኦሬዲ ይመጣሉ እናበራራለ ይመጣሉ እነሱ ተመልሰው መጣል ውሃ ቀዳፋ መልስ እንደዛ አይነት ነው በቃ አሁን ምን መሰለሽ አሁን እኔ እንትን መንገድ ላይ አሁን በጣም ያቆሽሻሉ መንገድን ሁለተኛ ይዘጋሉ በብዛት ከኛ ጋር ግብግብ የሚፈጥሩት በበዓል አካባቢ እነሱ ናቸው ምን እንደሆነ እኔ ጃ ግን አይረዱሽም በቃ ቀጥታ አንተን ፋይት ነው የሚፈልጉት እነሱ መደባደብ ነው የሚፈልጉ በቃ መንገድ ይዘጋሉ መንገድ ያቆሽሻሉ በግም ይሸጡ በቃ እኛ አካባቢ ወደዛ ይበዛሉ በቀላሉ ተነስ ብልሹ የሚተስነሽ አይደለም ወይ 60 በግ ነዳል ብዙ ነው በግ ተወርሶቅ ተወርሶ ሳይሆን እንወስዳለን ቅጣት እንሰጣለን ከዛ በጉ ይመለሳል ሙዝ ለምን ተወስዶ ቅጣት ተሰጥቶ አይመለስም አይጋው አይደለም እንዴው ሁሉ በጌት ያድራል ግን እንትንም ምሉ ለቀራ ነው ግን አሁን በብዛትኛ ያረግነ ያለ ነው ከቀራ ጋርም ቢዙ ከዚህ አልተላመደም ነው እኛ ጋር ይበዛል ወደዛ እንትን አርግና እናቀ በብዛቱ በእንትኑ በብዛት እንትን ይቀጣሉ ከዛ ይመለሳሉ ድጋሚ ከተቀጣ ደግሞ ያኛው እንትኑ እንትን ላል ለይጥፍ ነው የሚሆነው ያ ሰውዬ ሪካርድ ይደረጋል ሪካርድ ካለበት ይጥፍ ተደርጎ ይቀጣል እንደ ደምፕ አስከብ እንደ ደምፕ አስከባሪ ቀኑ ሙሉ ሁላችሁ ወደ ቤታችሁ ስትመለሱ ማታ ላይ እንደ ሰው በዚህ ስራ ላይ እንደ ተሰማራ ሰው ማታ ላይ ወደ አይምሯችሁ የሚመጣ ነገር ወይ ይሄን ባላረኩ ኖሮ የምትሉት ነገር በተደጋጋሚ ወይ ማልፎ አልፎ የሚመጣባችሁ ነገር አለ ኦፕሬሽን በቃ እንትን እርምጃ መውሰድ ማለት ኦፕሬሽን ማለት ኦፕሬሽን ወስደን ወደ ቤስን ገባ ወይ ልብስ ቀይረን ስንወጣ ያኛውን እርምጃ ስንወስድ ኦፕሬሽን ስናደርግ የሚያለቅሳለ ትውጥ የሚወድቃለ ያኛውን እኛውን ለምሳሌ እንትን ሰፋል አድርገውና መከላከያን ወስደው ወይ ደግሞ ልዩ ኃይል እርምጃ ሲወስድ ሰው መግደል እኮ ጥሩ እንዳልሆነ እያወቀ እየተረዳ እያሳዘነ ይገላል ግን ከጥያቄነቱን መወጣት ማለት ነው ለምሳሌ መጀመሪያ አካባቢ በመኪና ነበር እንጃ ስንት እንደነበረው ማለት ነው ስንድ አንዷ ጎዳና ላይ ለመዘርጋት ሁለት ሙሉ ኩንታል አንድ ድንችና ቀይ ስር ይመስለኛል አወረደች እንደወረደች መሳካፍት ገና መንግለስ አዘርጋ ደረስንባት እንቦዋ በጣም ይስታልክስ ነበር እኔ በዛን ጊዜ አላፍነቴ ሙሉ መሙሉ መወጣት ነበርብኝ ሳያት በጣም አሳዘነች ወደ እንትኑ ከወጣው ከሚሰራው ማለት ነው ወደ አምሮ ያለሰው እኮ ሲወለድ ወይ ደግሞ ሲፈጠር የሚያሳዝን ፓርት አለው በራሱ ጊዜ ማለት ነው ያኛው ሰውን ያስተሳሰበ ያስገድዳል ህሊና ማለት ነው አንድ አነሳነና ሌላውን ወስዳ ለመሮጥ አትችልም ሰውም አልያዘላትም ይሄ ግን እኔ በጣም በእንትኑ በደንብ መሰረት ትክክል አይደለም እርምጃ መውሰድ ሙሉ እርምጃ መውሰድ ነበርበት ያኛው ግን አሳዘነችኝና አለፍን አንዱን ወሰደን ጫነን ሄደን አሁን እንዳልሽው ስንወጣ አወደ አምሮ እንመለሳለን ሰው ያኔ ኦፕሬሽን ስንወስድ ስንቀማ እንዴት ነበሩ ለምሳሌ ልጅ ያዙት በቤዛት አሁን እኛ አካባቢ ልጅ ያዙ ናቸው ልጅ ይዞ ነው በጣም ጫላ ትንሽ ልጅ በጣም ትንሽ ማለት የሶስት ወር ምናምን ቤት ቁጭ ካለ ምንም ስለማይመጣላችሁ ማለት ሰርቶ ካልሆነ አዲስ አበባ መኖር አይቻልም ቁጭ ብሎ ማለት
አስገድዶ ኑሮ ነው መንገድ ላይ ያወጣቸው እኛ ስንሰራክ ምን እንሰራለን ከነ ሙሉ ማለት ምንም ያላ ምንም ራይ ማለት ነው ግን ወደ አምሮ ይመለሳል እና ያለን እንዴት ነበር በቃ በሊነስ እንደነካ ወይ ደግሞ ስናስተውስ በጣም ይስማናል እንዳልሹ ይሄ አሁን እየተላመደን መጣ ግን ሰው ይላመዳል እየተላመደን እርምጃ ስንወስድ ምንም ይመስልን አይደለም ወደ ቤታችሁ ይሄን ኦፕሬሽን አደረጋችሁ ተወርሶ እናንተን ያዩም ሮጣው ምናምን ይሄንን የቀን ተለት ስራችሁን ሰርታችሁ ወደ ቤታችሁ ስትመለሱ ዩኒፎርም ቀይራችሁ የመፍራት ሁኔታ ተፈጥሮ ያቃል ከኋላ ይመጡብኛሉ ማታ ላይ ስትራመዱ በትክክል አሁን በብዛት 11 ሰዓት አካባቢ ሰውም ይበዛል እርምጃም ያኔ በጣም ሰው ክራውድ ስለሚሆን ለኑ ጉዳም ለነማተም ስለምንችል ወርሴን ቀጥታ በብዛት ወደ ቢሮችን ይመጡበት ሰዓት አለ ባስሚት ማለት ነው ለድብድብና ነገር የሚመጡበት ሰዓት አለ ያን እንደዋወላለን ኦፊሰሮቹን ጥግጥግ ያዙ ዞራቹ በዚህ መንገድ በጀርባ ግቡ ምናምን ተባብለን እንችላለን አሁን ወደ ቤት ስትሄድ ብቻ ነው ቢሮ ውስጥ ሆነ ሳይሆን ወደ ቤት ስትሄድ ከኋላ ይመተው ይመቱኛል ለሚስሚት አይፈጠር በትክክል አሁን ልንገርሽ ምን መስል ባርኩት አገኛለሁ አንተን አገኛለሁ ምንናል አንተንማ አገኛለሁ አንተ አትኖርም ስለዚህ ግድ ፍራቻ ይስማኛል ይሄ እንደዚህ ነገር አሁን በተላመደ ነው እንጂ እንደዚህማ በጣም ይበዛል አንተን አንተ እኔ እንደዚህ ሆኘ አንተ አትኖርም እንደዚህ መሪማ አትኖርም ይሉናል ይሄ በጣም አለ የመስራቱን ታስሜ ተፈጥሮባችሁ አቃው ና ይፈጠራል እኔ አሁን መጀመሪያ ማራሳ ያልሽ ላይ አንድ ቀን ወራሳ ነበር ከዛ የሆነ ሴት እንትን ቲማቲም ጎመን ምናምን አላት ነበር ወረስንና አስገባው ያን ጊዜ አለቀሰች ከዛን ናገም እዛ ምድብተኛ ነን ቀስ ብላት ወደ እኔ መጣ እኔ እኮ ኤችአይቪ ታማሚ ነኝ አለች በቃ በጣም አዘንኩ ኦሬዲ ራሴን መቆጣጠር አልቻልኩም ነበር ማለት ነው እንደዛ ነኝ ኤችአይቪ ታማሚ ነኝ ሲል ማለት ነው ከዛን በኋላ እንደ ቻንስ ነው ያሰይትዮ ቅርብ ጊዜ እንትን እዛ ሰፈር ኮንዲኒየም ለሷ ወጣች ማለት ነው ሶስ በጣም ደስተኛው እንኳን ደስ አለሽ ብለ እደ እንትን አልኩ የመፍራት ሁኔታስ ወደ ቤት ስትል ቃል ያለው መፍራት ሁኔታ ያው በጥንቃቄ ነው ያው ግማሽ ሚሊተሪ ስለሆነ ሲጀመር ሁሌ ስታንድ ባይ መሆን አለበት ስትድ በንቀት መሄድ ይገባል እንደዛ አይነት አለው እሱ ያለው ነገር ነው ሚሊተሪ ሲስተም ውስጥ ደግሞ ሲጀመር 100% ሙሉ ሁሌ በኮንፊደንስ መሆን አለበትም በጥንቃቄ መሄድ ግዴታ ነው እጉም እንትን ያደርጋል ማትረሱት አጋጣሚ ምንድነው ቀደም የሚያስቅ የሚያሳዘን ብለናል ምን ማትረሱት አለ አሁን እኔ ማረሳና በጣም የሚያስደነግጥ እንደ ድንገት ጽፈት ቤት ተላፊ ከኛ ጋር ነበርና እየወጣን ወደ ጎዳና ስንወጣ አንድ ልጅ ጽፈት ቤት ተላፊውን በጣም ይፈራል ከኛ ይልቅ ጽፈት ቤት ተላፊውን ይፈራሉና ያቃሉ ከኛ ጋር ይወጣኑና ሳየው ወደውኑ እንትኑን ካስ ነበር ይሸጠ ነበር መንገድ ላይ ማኪና ሲርገባ ማኪና ገጨው እንትኑም ብዙም አልጎዳውም ሰውየው ፍሬን ያዘና ትንሽ ገፈተራ አረገ ደነቅጬ ነበር በጣም ደነቅጥኩት ባላ ማኪናው የሆነ ፒክአፕ ነበርና ይዞ ሄደና ያኛው በእኛ ላይ ነበር ግርግድ ወደ 3 4 ሰው ደንቦች ናቸው ምናምን ብሎ ጠቆመና ሲጮህ ነበር ሁከት ይፈጠር ነበር ወደ ሄደ ይዞ ሄደ በጣም አስደነቀኝ ማኪና አደጋ ብዙ ጊዜ በተደጋጋሚ ያጋጥማል ይሄ ነገር ሲፈጠር ለዛ ነው ቀደም ዘላቂ መፍትሄ ያለን ያወራን የነበረው ይሄ በየቀኑ ከመሯሯጥ የሆነ ነገር ማድረግ የሚቻለው ነገር ምንድነው አሁን ይሄ ፕሮግራም ከተላለፈ በኋላ የኛ የእንደ ቤተሰቦችም ያላቸውን ሐሳብ እንደ ሐሳብ ሁሉም ሰው ሲያወጣ ደሞ ደግመን እንወያይበታለን እንደ ደምብ አስከባሪ መጣችሁ የናንተን በኩል የኛን ያለንን የተሳሳተ አመለካከት ለማስተካከል የናንተን በእናንተ በኩል ያለውን ነገር ስላሳያችሁ የተማራችሁ ዴት በተለያየ ትምህርት ባክግራውንድ ቆይታችሁ መጣችሁ እዚህ ስራ ላይ እየሰራችሁ እኛን የተሳሳተ አመለካከታችን እንድናስተካክል ለእናንተ ያለንን አመለካከት
በጣም በትልቁ የእናንተ እና ለእናንተ ያለን የተሳሳተ አመለካከት እንድናስተካከል ስላደረጋችሁ እናመሰግናለን። ይህንን ፕሮግራም የሚመለከቱ የኛ ቤተሰቦች ደግሞ አይተው በኮሜንት የሚያመጡልንን ሀሳብ ደግሞ ይዘን ከእንደገና እንዳዲስ የነሱን ጥያቄ ደግሞ ይዘን እናንተም ደግሞ ይህንን ሳይሰቡ የሚላችሁን ኮሜንት ይህን ባልደረቦቻችሁ ይህን ብትሉልን ኖሮ አብረዋችሁ የሚሰሩት ሚሏችሁን ነገር ደግሞ ጨምረን እንዳዲስ እንወያያለን። እንግዳችን ልትሆኑ ስለፈቀዳችሁ በጣም እናመሰግናለን። እኔም ማለት የምፈልገው ባርኮት ይሄ ሚዲያችንን ባትነግሩንም ሚዲያ ይሄ ሚዲያ በጣም አመሰግናለሁ። ምክንያቱም እንደ ፖድካስት እንደ ፖድካስት አመሰግናለሁ ይሄን ሚዲያ። ምክንያቱም ደምብ ሚዲያ ላይ የመንግስት ሚዲያ ራሱ ዛንድሮ ነው መታየት ነበር። አንዳንዴ የእንትኑ የከተማው ለማስከበር አንዳንድ ፕሮግራም መታየት ጀመረ ገና ማለት ነው። እናንተ ደግሞ ጠይቆ ነው እነሱ ራሱ መታየት ጀመሩት። እናንተ በራሳችሁ ፈልጋችሁ አመለካከት ያለ ነው ይሄ ነው እናንተ ምን እንደነው ስራችሁ ምንድነው ብላችሁ ስለጋበዛችሁን በጣም እናመሰግናችኋለን።